የትግራይ ብልጽግና ፓርቲን ጨምሮ በአገርና በክልል ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎች አባላት የተካተቱበት ጊዜያዊ አስተዳደር ካቢኔ ተቋቁሞ ስራ መጀመሩን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ሱሁል ሚካኤል ለአሜሪካ ድምጽ ገለጹ። ጽዮን ግርማ ተከታዩን ዘገባ አጠናቅራለች። ከትግራይ ክልል የብልጽግና ጽህፈት ቤት ኃላፊ ጋር ከተደረገው ቃለ ምልልስ ይሆናል የምትጀምረው። አቶ ነብዩ ሱሁል ሚካኤል የትግራይ ክልል የብልጽግና ጽህፈት ቤት ኃላፊ ኖት ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ስለሆኑ በአሜሪካ ድምጽ አድማጮች ስም አመሰግናለሁ። እሺ እኔም አመሰግናለሁ። አቶ ነብዩ እንግዲህ የትግራይ ክልል ጊዜያዊ አስተዳደር ካቢኔ እንደተቋቋመና መቀሌ ከተማን ጨምሮ ወደ ሌሎች የትግራይ ክልል ከተሞች ተንቀሳቅሶ ስራ መጀመሩ ተገልጿል። ትላንትም ከትላንትና በስቲያም በሀገር ውስጥ መገናኛ ብዙሃን ሲገለጽ ተደምጧልና እንደው በቅድሚያ ስለ አዲሱ አስተዳደርና ጊዜያዊ አደረጃጀት ቢያብራሩልን። በቁጥር ምን ያህል ናችሁ? እንዴትና ከየትኛው ክፍል ጋር ነው ተቀናጅታችሁ ስራ የጀመራችሁት? ጊዜያዊ አስተዳደር እንዲቋቋም የፈቀደው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ፍቃድ ከሰጠ በኋላም የሚኒስትሮች ምክር ቤትም ደንብ አውጥቶ ስራ እንዲገባ አመቻችተዋል። ከዛ በኋላም ጊዜያዊ አስተዳደሩ ራሱ ቻርተር አቋቁሞ እና የተለያዩ አካላት አስተባብሮና አጥቶ ወደ እንቅስቃሴ መግባቱ ሁላችንም የምናውቀው ነው። አሁን በዚህ ሰዓትም በትግራይ ውስጥ በተለያዩ የትግራይ አካባቢዎች እንቅስቃሴ ያደረገ ህዝቡን ማረጋጋት ስራ እየሰራ ማዋያት ስራ እየተሰራ ህዝቡም ይበጀኛል የሚለው የራሱ የሆነ አመራር እንዲመርጥ እየተደረገ በዚህ መልኩ የፈረሰውን የአስተዳደር መዋቅር ድጋሚ በጊዜያዊ አስተዳደሩ በመተካት ህዝብ እንዳይጉላላ ከመንግስት የሚጠብቀው አገልግሎት እንዳያጣ እያደረገ ነው ያለው። በዚህ ስራም ያው እኛም እንደ ብልጽግና ፓርቲ ተሳታፊ ነን። ባለው አገራዊ ርብርብም ቀጥተኛ ተሳታፊ ያደረግ እንደቆየነው ሁሉ አሁንም ይህንን የጊዜያዊ አስተዳደር ስራውን በአግባቡ እንዲሰራ ቶሎ ብለውም ህዝቡን አረጋግቶ ክልሉን ወደ ቀደመው ሰላሙና ልማቱ እንዲመለስ ለማድረግ እኛም የበኩላችን አስተዋጽኦ እያደረግን ያለ ነው። ያው እንደሚታወቀው የክልሉ ጊዜያዊ አስተዳደር እንደመሆኑ መጠን ሁሉንም ማካተት ማስተዋጽኦ መቻል አለበት። በክልሉ የሚንቀሳቀሱም በአገር ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎችም ተሳታፊ ሆነዋል። ግለሰቦችም የተለያዩ ሲቪክ ማህበራትም ለትግራይ ህዝብ የምናበረክተው አስተዋጽኦ አለን። ሁሉም ህጋዊ አካላት እንዲሳተፉ እየተደረገ ነው ያለው። በዚህ መልኩ ስራዎች በጣም ተጠናክረው ቀጥለዋል። እስካሁንም በጣም ብዙ አመርቂ ውጤቶች እየተገኙ ነው ያሉት። ዛሬ የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት ይጀምራሉ ተብሎ ነበር። ዛሬ ሰኞ ነውና ጀመሩ? የተጀመረ እንደሆነ መረጃው አለን። በሚፈለገው ደረጃ ተጠናክሮ ተጀምሯል ወይ አልተጀመረ የሚለው ትንሽ ቆይተን ነው የምናየው። ግን እስካሁን ባለው ፕሮግረስ ብዙ ሰራተኞች ወደ ስራ ገበታቸው እየተመለሱ እንደሆነ ተከታተልን ያለ ነው። ያው ገና ግማሽ ቀን ስለሆነ ዛሬ እስከ 12 ሰዓት ያለው ሁኔታ ደግሞ አይተን የምናየው ነው የሚሆነው። ግን ሰራተኛው የመንግስት ሰራተኛው ኢቨን የንግድ ቤቶችም እየተከፈቱ ሁሉም ወደ ስራው እየተመለሰ መሆኑ ጥሩ አመላካች የሆነ ውጤት እየታየ ያለው። ያው እሱ በቀጣይነትም ያየነው እየተጠናከረ የሚሄድ ነው የሚሆነው። ትላንትና የስልክ አገልግሎት እንደተጀመረ ነገር ግን የመብራት አገልግሎት ስላልነበረ ስልኮቻቸው ቻርጅ አለማደረጋቸው ባትሪ እንደሌለ ነበር የምናቀውና ዛሬ የስልክ አገልግሎቱና የመብራት አገልግሎት የውሃ አገልግሎት ተጀመረ። ከተጀመረ ሲየቴት ከተሞች ነው የተጀመረው። እንግዲህ እስካሁን ከትላንት ጀምሮ የመብራት አገልግሎት መቀደ ከተማና ሌሎች አንዳንድ ከተሞችና አካባቢዎች ላይ የመብራት አገልግሎት መጀመሩ ሰምተናል። ከመቀደም ብዙ ስልኮች እየተደወሉ እንዲያም ትንሽ ቀደም ብሎ መቆራረጥም ነበር፣ አንዳንድ ክፍተቶች ነበሩ። ትላንት እና ዛሬ ግን በጣም ጥሩ ጥራት ያለው የስልክ አገልግሎት አለ። እንዲሁም መስመሩም ትንሽ እየተጨናነቀ ነበር፣ ያው አብዛኛው ሰው እየደወለ ስለነበረ በመጣበት ጊዜ። ትላንትናና ዛሬ ግን በጣም በተሻለ ደረጃ የጥራት ደረጃ እየሰራ እንደሆነ ነው። መብራቱም ትላንትና ጀምሮ እንዳልኩሽ መቀለ ከተማና አንዳንድ ከተሞች ላይም ስራ ጀምሯል። ይሄም ያው ጁንታው በመሰረተ ልማቶች ላይ የፈጸመውን የማፍረስ ስራ በጣም ትልቅ ነበር። ነገር ግን ትልቅ ሀገራዊ ርብርብም ተደረገ።
ተደርጎ እነዚህ መሰረተ ልማቶች ወደ ስራ ወደ አገልግሎት እንዲመለሱ ተደርጓል። ይሄም ያው የተጠናከረ እንደሚሄድ ነው። ምናልባት በዚህ ሳምንት አብዛኞቹ የመሰረተ ልማት ችግሮች ሙሉ ለሙሉ የሚቀረፉበት እድል እየተመቻቸ ነው ያለው። ይህ አይነት ሁኔታ ነው ያለው። የመሰረተ ልማት ችግሮችን በተመለከተ በተለይ ህወሓት የህወሓት አመራሮች መግለጫ ይሰጡ በነበረበት ወቅት ማለቴ ነው እንዲሁም ደግሞ እዚህ ኒውዮርክ የሚገኙት በተባበሩት መንግስታት ድርጅትና በሌሎችም አገሮች በአምባሳደርነት ሲያገለግሉ የቆዩት አምባሳደር ተሳስክዶ ስለመሰረተ ልማቶቹ መውደምና መቋረጥ ለአሜሪካ ድምጽ ሲናገሩ ኃላፊነቱ የፌደራል መንግስት ነው የወደሙትም የተቋረጡትም በእነርሱ ነው በማለት ገልጸውልን ነበር። እና የህዋት አመራሮች ወይም የትግራይ ክልል አመራሮች በወቅቱ የነበሩት እነዚህን የመሰረተ ልማቶች አላወደሟቸውም የፌደራል መንግስት ነው ያወደመው ያን ያህል የማውደምም ፍላጎትም አቅምም አልነበረም የሚል ነገር ያነሱ ነበርና እስካሁን አከራካሪ ሆኖ ቆይቶ ነበር። እንደው በርሶ በኩል በዚህ ላይ ምን ይላሉ? ማን ነው ለዚህ የመሰረተ ልማት መፍረስ ምክንያት ወይም መቋረጥ እስካሁን የነበረው? በዚህ ጉዳይ ምንም የሚያጠራጥር ነገር የለም። የድርጅቱ የህወሓት ባህሪም የታወቀ ነው። ብዙ ነገር ሲያፈራርስ፣ ታሪክ ሲያፈርስ፣ የማህበረሰብ እሴት ሲያፈርስ፣ የአገር ህልውና፣ ሰላም፣ ደህንነት፣ ቀጣይ እድገት ብዙ ብዙ ነገሮች ሲያፈራርስ የቆየ ስርዓት ነው እና አሁን ደርሶ በስተመጨረሻ ግድብ ማፍረሱ፣ ኤርፖርት ማፍረሱ፣ የተለያዩ መሰረተ ልማቶች ማፍረሱ ብዙም የሚገርም አይደለም። 46 ዓመት ሙሉ የማፍረስ ስራ እየሰራ የቆየ ስርዓት ስለሆነ ነው እና ስለዚህ ምንም ማሻሚያ አይደለም። በማስረጃም የተረጋገጠ ነገር ነው። አክሱም ኤርፖርት ምን አድርገውት እንደሄዱ መጀመሪያውንም ጥቃቱ ሰሜን እዝ ላይ ሲፈጽሙ ለራሱ የመጀመሪያ ስራቸው ግንኙነት እንዲቋረጥ የማድረግ ዲፌንስ ፎርሱ መሰረተ ልማቶች የማፈራረስ ስራ እንደሰራ ሁላችንም እናውቃለን እና ይሄ ችግር ሲፈጠር ለራሱ እንደዚህ አይነት ውድመት በማድረስ እንደጀመረ ሁላችንም እናውቃለን። ከዛ በኋላም ጦርነቱን መቋቋም ሲያቅተው ድልድዮችን እያፈረሰ መቀለ ዙሪያ ብቻ እንኳን እስከ 4 የሚሆኑ ድልድዮች እንዳፈረሰ ሙሉ መረጃ አለና ምንም የሚያሻማ አይደለም። እነዚህ የመሰረተ ልማት ውድመቶች የፈጸማቸው የህወሓት ጁንታ ነው። ሌላ እንግዲህ ሲነሳ የነበረው መቀሌ ከተማ የስልክ አገልግሎት ባልነበረበት ጊዜ ባየር ድብደባ እንደተፈጸመ ብዙ የሰብአዊ መብት ጥሰቶች እንደደረሱ ይገለጽ ነበርና አሁን የስልክ አገልግሎት ተጀምሯል። በርግጥ ህዝቡን ማነጋገር ይቻላልና ግን እንደው ውጊያ በሚካሄድባቸው ቦታዎች ባየር ድብደባ የደረሱ ጉዳቶች አሉ? እንግዲህ ህግ የማስከበር ስራ ሲሰራ የሚጠይቀው የራሱ የሆነ ዋጋ ይኖራል። ያንን ዋጋም ከመክፈል ወደኋላ የሚባል ሁኔታ አይኖርም። ነገር ግን እሱ በጣም በከፍተኛ ጥንቃቄ ነው የተፈጸመው። ሰራዊቱም በህዝቦቻ ነው በተለይ ኮሚኒ የቆየው ሰራዊት ከ20 እስከ 23 ዓመት ለቀየሞ የህዝቡ ልጅ ሆኖ በጣም ብዙ ከመደበኛው ስራም በላይ በጣም ብዙ ህዝባዊ ስራዎችን እየሰራ የቆየ ከመሆኑ የተነሳ ሪፎርሙም የሰጠው የተሻለ አቅምም እድልም ስላለ ሰራዊቱም በጣም ሲበዛ ህዝባዊ ነው። ኦፕሬሽኑም በጣም በጥንቃቄ ስለተደረገ ያን ያክል ጉዳት አልደረሰም። ከዛ ይልቅ አንዳንድ ተጓዳኝ ችግሮች በተለይ ከማህበራዊ ዋስትና ጋር የተያያዘ አንዳንድ ቀውሶች ይኖራሉ። እንግዲህ እንደሚታወቀው ወደ 20% ነው የትግራይ ህዝብ የሴፍቲኔት አገልግሎት ጨምሮ የተለያዩ መሰረታዊ የሆኑ እርዳታዎች የሚፈልግ ህዝብ አለ። ስለዚህ ይሄ ህዝብ በጣም ጉዳት ደርሶበት እንደሚሆን ምንም ጥርጥር የለውም። ለዛም ነው አሁን መንግስት በፍጥነት የሰብአዊ እርዳታው ርብርብ ውስጥ እንዲገባ ያደረገው። ይሄ ርብርብም በአጠቃላይ የኢትዮጵያ ህዝብ የርብርብ አካልም ሆኖ እየቀጠለ ነው ያለው። ስለዚህ ከጦርነቱ ይልቅ የጦርነቱ ተጓዳኝ ችግሮች ናቸው ህዝቡን ሊጎዱ የሚችሉት እና ከመድኃኒት አቅርቦት አንጻርም ልናየው እንችላለን። ከስደተኞች ጉዳይ ጋር ማያይዘን እንድናየው እንችላለን። እና ጦርነት የሚፈጥራቸው ተጓዳኝ ችግሮች እነሱ ናቸው በጣም እንደ ችግር የሚታዩት እንጂ ኦፕሬሽኑ በራሱ በጣም በከፍተኛ ጥንቃቄ በከፍተኛ የህዝባዊነት ስሜት የተፈጸመ ስለሆነ ያን ያክል ጉዳት እንዳሰ የሚል ግምት ያለ ነገር ግን ምን አይነት ውጤት እንዳለ
አጀንዳ ያው በቀጣይነት ኦፊሻሊ የምናየው ነው የሚሆነው ግን ካያዙ አንጻር አይተን ግን ህዝብ ላይ የደረሰ ችግር ብዛም ነው ብለን መከታተል እንችላለን። እነዚህ ተጓዳኝ በሚል የተጠቀሱት ነገሮች በርግጥ እንዳሉት የሰብአዊ እርዳታ እየደረሰ መሆኑን ቀይ መስቀልም የተወሰነ መዳኔት አቅርቦት እንዳለ ትላንትና በዘገባችን አስደምጠናል። ግን ለምሳሌ ስደተኞች ወደ ሱዳን የተሰደዱ ስደተኞች ህጻናት ልጆች በጣም ታያሉና እንደው ልብን በሚነካ ሁኔታቸውን መረዳት ይቻላል ከሚወጡ ቪዲዮዎችና ፎቶዎችን መመልከት እንደሚቻለውና እነሱን ወደ ቀደመ ኑሯቸው ለመመለስ የምታረጉት ነገር አለ? ቀደም ብለንም ቢሆን ይሄ ችግር እንዳይፈጠር የማድረግ ትልቅ ስራ እየተሰራ ቆይቷል። አሁን ደግሞ በደንብ እየተተናከሩ ለስደት የተዳረጉ ወገኖቻችን እዛም ሄደው እንዳይቸገሩ እዛም ብዙ እንዳይቆዩ ተመልሰው ወደ ቀያቸው ሲመጡም ቶሎ እንዲቋቋሙ የማድረግ በጣም ትልቅ ትኩረት ተሰጥቶት ትልቅ ስራ እየተሰራ ቆይቷል። እዚህ ላይ አንድ በደንብ መገንዘብ ያለብን ነገር ስደተኞች እንዲኖሩ ስደት ሰዎች አሉ እንዲባል ጁንታ አቡድን በጣም ይፈልግ ነበርና ሆም ብሎም ህዝብ እንዲሰፈር በማድረግ ይሄን ያክል ስደተኛ ተፈጠረ ተብሎ የዓለም አቀፍ ማህበረሰብ ትኩረት በመሳብ ያው ወደ ድርድር እንዲጋበዝ በመፈለግ ትልቅ የሆነ የሴራ ፖለቲካ እየሰራ እንደው ቆየ ልብ ማለት አለብን። አንዳንድ አካባቢዎች ላይ ከባድ መስታሪያ ጥቃቶች እንዲፈጸሙ በማድረግ ህዝቡን እንዲሰበር ኢቭን አንዳንድ አስተቃቂ የጅምላ ጭፍጨፋዎች እንዲፈጸሙ በማድረግ የማይካድራን እንደ አብነት መግለጽ እንችላለን። ህዝቡ ፍርሃቱ ተሸብሮ እንዲገባ በማድረግ በተለይ ወደ ቦርደር አካባቢ ያለው ቦርደር ላይም ስለሆነ ቶሎ የመስተደድ እድልም ስላለው በማለት ሆነ ብሎ የጁንታው ቡድን የሽብር ተግባርም ፈጽሞ ነው ያን ያክል ቁጥር ያለው ስደተኛም እንዲፈጠር የሆነውና ይሄ ሴራ እንዳለም ግልጽ መሆን አለበት። ዞሮ ዞሮ ግን ያው ችግሩ ተፈጥሯል። መንግስትም ቀዳሚ ኃላፊነት ስላለው እነዚህ ስደተኞች እዛም ብዙ እንዳይቆዩ እዛም እንዳይቸገሩ ቶሎም ብለው ወደ ቀያቸው ተመልሰው መደበኛ ህይወታቸው እንዲኖሩ እንዲቀጥሉ ለማድረግ ሰፊ ስራ እየተሰራ ነው ያለው። እስካሁንም ያለው ውጤት በጣም ጥሩ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ማይካድራ ውስጥ ለተፈጸመው ጭፍጨፋ ብሎ ለጠራው ግድያ ሳምሪ የተባሉ ወጣቶችን ተጠያቂ አድርጓል እና እነዛ ወጣቶች ደግሞ ወደ ሱዳን መሰደዳቸውና ከስደተኛው ጋር መቀላቀላቸው ተጠቅሷል። ከመደበኛ ስደተኛው ጋር እነሱን የመለየት ስራ ወደ ህግ የማቅረብ ስራ የታሰበ ነገር አለ ስደተኞችን በሚመለሱበት ጊዜ? ያው ይሄንን ነው እንግዲህ በደንብ መሰራት ያለበት። ያው እነዚህ ጭፍጨፋዎች ግፈኞች ያው ሆን ብለው ህዝብ ለህዝብ ለማጋጨት ቆሰቆሱት እሳትም ዓለም አቀፋዊ ትኩረት እንዲያገኝ በማድረግ ወደ ድርድር ለመምጣት ባስቀመጡት እቅድ መሰረት እንዲህ አይነት ዘግናኝ ድርጊትም ፈጽመዋል። ከፈጸሙት የተወሰኑትም ወደ ሱዳን እንደሄዱ ያው ግምቶች አሉ ጥርጣሬዎች አሉ። ስለዚህ የተሰደዱት ወገኖቻችን ወደ ቀያቸው እንዲመለሱ ሲደረግ ከፍተኛ የሆነ የማጣራት ስራ ነው የሚሰራው። ወንጀለኞች በፍጹም ሊሸሸጉ ይደበቁ አይችሉም። የሰሩት ኃጢአትም በጣም ትልቅ ስለሆነ ትልቅ አገራዊ ክህደት በመሆኑ በደንብ የማጣራት ስራ ተሰርቶ እነዚህ አጥፊ ቡድኖች ወደ ህግ የሚቀርቡበት አግባብ ነው የሚኖረው። በትግራይ ክልል ውስጥ ያልተከፈቱ ወይም በመከላከያ ሰራዊት ቁጥጥር ስር ያልዋሉ ቦታዎች የት አካባቢ ናቸው? እንግዲህ በአሁኑ ጊዜ ያው የህወሓት የጁንታ አባላት የተደበቁበት ቦታ ወደ ቆላ ተንቤን ተብሎ የሚጠራ አካባቢ ነው። ኦፕሬሽኑ እዛም ቀጥለዋል። የቀጠለውን ነገር ጦርነት ተብሎ የሚገለጽ አይደለም። ትንሽ ቶክስ ይኖራል። አጥፊዎችን የማሳደድ እና ለህግ የማቅረብ ስራ ነው እየተሰራ ያለው እና ይህም ያን ያክል ከመንግስት ቁጥጥር ውጭ ነው፣ ከመከላከያ ሰራዊት ቁጥጥር ውጭ ነው ለማለት ብዙም አያስደፍርም። ግን አለ ከተባለ ምናልባት ወደዛ አካባቢ የተወሰኑ ቦታዎች ነው። ያ ውስጡም ኤኒ ታይም ቁጥጥር ውስጥ ሊገባ የሚችል ነው የሚሆነው እና ሙሉ ለሙሉ ትግራይ ከጁንታው አገዛዝ ነፃ ወጥቶ በመከላከያና በፌዴራል መንግስት ቁጥጥር ውስጥ ነው ያለው ብለን ብንገልጸው በልኩ የሚገልጸው ነው የሚሆነው። እንግዲህ የህወሓት ዋና ዋና አመራሮች በመንግስት እንደሚፈለጉ የተገለጹት አመራሮች ተገኝተዋል ወይስ እስካሁን እየተፈለጉ ነው? እጃቸውም የሰጡ አሉ፣ የተያዙም አሉ፣ ያው እየተፈለጉ ያሉም አሉ። ያው ይሄ በሚመለከተው አካል ሙሉ ራሱን ነው ያደረገው። ስለዚህ በዛ መልኩ የእጃቸው የሰጡ የተያዙ እንዲሁም በአሰሳ ውስጥ ያሉ አመራሮች አሉ። ሌላ እንግዲህ በጣም ተደጋግሞ ሲነሳ የነበረው ቅሬታ ደኛው የኤርትራ
ጦር ወይም ሻቢያ የሚባለው ጦር ታደሮች በከተሞች ላይ ታይተዋል የሚሉ ነገሮች ይነሱ ነበር። ዩኒፎርም የለበሱ ኪናም የኤርትራ ታርጋን የለጠፉ መኪኖች ታይተዋል። በርግጥም የኤርትራ ጦር ኢትዮጵያ ድንበር ገብቶ ተባባሮ በውጊያው ላይ ተሳትፏል ወይ? የኤርትራ ሰራዊት እንዲሳተፍበት ምንም ምክንያት የለም። ያው የኢትዮጵያ ሰራዊት እንኳን ውስጥ የተፈጠረ ችግርና ሌላ ወራሪ አካል እንኳን ቢመጣ አገሪቱን ዲፌንድ ለማድረግ በቂ አቅም ያለው ነውና ሌላ ከውጭ ኃይል ሊገባም አይችልም ሊገባም አይገባም። እንደዛ አይነት ታሪክም አልተፈጠረም። ምናልባት የኤርትራ ወታደሮች ዩኒፎርም የለበሱ ሰዎች አይተዋል የሚለው ያው ህወሓትም በተለያዩ ጨርቃጨርቅ ፋብሪካ ውስጥም ያሰርፋቸው የተለያዩ ዩኒፎርሞች ስለነበሩ ምናልባት ራሱ የተጫወተው ድራማ ሊሆን ይችላል። እንዲሁም አንድ ነገር መገንዘብ ያለብን የኢትዮጵያ ሰራዊትም ጥቃት ሲፈጸምበት የሰሜን እዝ ሰራዊት ወደ ኤርትራም ተሻግሮ ተመልሶ እንደመጣ አይተናልና ያን ያክልም ብርቅ ላይሆን ይችላል። በታይት ምናልባት ጦርነት ላይ መሳተፍ ጭራሽ የሚሆን ነገር አይደለም። እንደዛ አይነት ታሪክ የለም። ግን መታየት በሚለው ግን የኛ ሰራዊትም ኤርትራ ውስጥ ታይቷል። ስለዚህም ይልቅ ቢገርም አይደለም። ግን የኤርትራ ሰራዊት ኢትዮጵያ ውስጥ ገብቶ የሚዋጋበት ምንም አይነት ሌጋል ግራውንድም የለም አስፈላጊነትም የለም። የኢትዮጵያ መንግስትም እንደዛ እንዲሆን የሚፈቅድ አይሆንም። ስለዚህ ምናልባት የጁንታው የፕሮፓጋንዳ ኃይላት የነዙት ወሬ ሊሆን የሚችል ነው የሚሆነው። ቅድምም እንዳልኩት ያው ዩኒፎርሞች እየተሰፉ ስለነበረ በጁንታው እንደዛ አይነት ትርጉም ለማስጠጥ የተደረገ ጥረት ሊኖር ይችላልና ኦፕሬሽኑ ሙሉ ለሙሉ ችግሩም የኢትዮጵያ የውስጥ ችግር ነው። የተፈታበት መንገድም ይሄንን ታሳቢ በማድረግ ነው። በአለም ላይ የሚገኙ ታላላቅ ዓለም አቀፍ የሰብአዊ ረድኤት ሰጪ ተቋማት በሚሰጡት መግለጫ የረድኤት አድራሽ ሰራተኞች ምንም አይነት የሰብአዊ እርዳታ ማቅረብ እንዳልቻሉ ገልጸዋል። ከኢትዮጵያ መንግስት ጋር እርዳታውን ለማድረስ ምምነት ቢደረግም ግን እስካሁን ድረስ እየተጠባበቁ መሆናቸውን ገልጸዋል። አሁን ምን ደረሰ? በእርግጥ የሰብአዊ እርዳታውን ማድረስ የተቻለ ነው? ከነሱ ጋር ያለው ስክኒውነት ምን ይመስላል? ትግራይ ክልል ተንቀሳቅሶ ለማህበረሰቡ እርዳታ ለማድረስ እንግዲህ እርዳታ ለህዝቡ ለማድረስ እየተደረገ ያለው እንቅስቃሴ ጥሩ ነው። እስካሁን አንዳንድ ክሎች አያጋጥሙም ማለት አይደለም። አንዳንድ ያጠሩ ነገሮች ይኖራሉ። በተለይ ድጋፍ እናቀርባለን እንደሚሉ ተቋማትም ጸጥታ ችግር ሊደርስባቸው ስለሚችል በአንዳንድ ቦታዎች ለራሳቸው ደህንነትም ሲባል መንግስት የሚያስቀምጠው አቅጣጫ እንዲንቀሳቀሱ ነው ትእዛዝ የተሰጣቸው። ይህን ትእዛዝም አክብረው እየተንቀሳቀሱ ነው ያሉት። ስለዚህ እስካሁን ያለው እንቅስቃሴ በጣም ጥሩ ነው። ግን አንዳንድ ክፍተቶችም ሊኖሩ ይችላሉ። እሱ በሂደትም እያየን የምንፈታው ነው የሚሆነው። ምናልባት አንዳንድ ቦታዎች ላይ እነዚህ ድጋፍ አቅራቢ የዓለም አቀፍ ድርጅቶች እንዳይንቀሳቀሱ ከተደረገ በዋናነት የራሳቸውን ደህንነት ለመጠበቅ ከዛ አንጻር መሆኑ ግልጽ ነው። ከዚህ በፊትም በተለያዩ መድረኮች የተገለጠ ጉዳይ ነው እና ጥሩ ነው። እስካሁን የተቀሩ ነገሮችም ካሉ በየጊዜው የሰላሙና የደህንነቱ ሁኔታ እየተሻሻለም ስለሚመጣ ድጋፉ በሚፈለግ ደረጃ የሚደርስበት እድልም እየሰፋ ነው የሚሄደው። ሌላው እንግዲህ ትራንስፖርት አገልግሎት ነው። በተለይ መቀሌ ከተማም ሆነ ሌሎች የትግራይ ከተሞች የክልሉ ከተሞች ውስጥ ከተለያየ ቦታ እዛ ከገቡ በኋላ በመዘጋቱ የትራንስፖርት አገልግሎት በመቋረጡ እዛው የቀሩ ብዙ ሰዎች እንዳሉ ሲገለጽ ነበረ። ቤተሰቦቻቸው ጋር ተለያይተው እንደቆዩና የትራንስፖርት አገልግሎት መቼ ነው የሚጀምረው? ተጀምሯል። ኦልሬዲ እንቅስቃሴ አለ። እንቅስቃሴው ለምሳሌ የአስቤዛ እጥረት ሲያጋጥም ወደ ተለያዩ ክልሎች ኢቨን በመሄድ አስቤዛ ገዝተው የሚሄዱ ሰዎች እንዳሉ እናውቃለን። ከመቀለ ወደ አላማጣ ለምሳሌ በጣም ጥሩ እንቅስቃሴ ነው ያለው። ያው እንግዲህ ስጋት ውስጥ ስለነበረ ነገሮች እስኪረጋጉ ድረስ ብሎ ነው እስካሁን የትራንስፖርት እጥረቱም እንዲፈጠር ምክንያት የሆነው እና ግን ያው ክልሉ ወደ ቀደመው ሰላሙና መረጋጋቱ እየተመለሰ ስለሆነ አሁን የቴሌ የመብራት እና የተለያዩ አገልግሎቶችም ወደ ስራ ስለተመለሱ ህዝብ ሙሉ ለሙሉ በሚባል ደረጃ ወደ መረጋጋት ስለመምጣቱ አሁን አገልግሎቶች እየጀመሩ ነው ያሉት። ኦልሬዲም አሉ። ያው ትንሽ ጊዜ ከተጠናቸው ደግሞ ሁሉንም ነገር ወደ ቀደመው አገልግሎት የሚመለስ ነው የሚሆነው። በጣም አመሰግናለሁ አቶ ነብዩ ስሁል ሚካኤል ለሰጡን ማብራሪያ። በእርግጠኝነት ደግሞ ተጨማሪ ማብራሪያዎችን ስንፈልግ እንደሚተባበሩን ተስፋ አደርጋለሁ። ለዛሬው በጣም አመሰግናለሁ። እኔም አመሰግናለሁ። በሌላ በኩል ከኢትዮጵያ የውጭ ጉዳይ ሚኒስቴር ባለስልጣንነት በተለያዩ ሀገሮችና በመንግስታቱ ድርጅት እስካሁን
አምባሳደርነት ያገለገሉት አምባሳደር ፍሳሐ አስግዶም በአሁኑ ሰዓት በኒውዮርክ ከተማ ነዋሪ ሲሆኑ የትግራይ ክልልን ሁኔታ በተመለከተ ያላቸውን አስተያየትና የህዋት አመራሮች የሚገኙበትን ሁኔታ ጠይቀናቸው መቀሌ ከተከፈተው የስልክ ግንኙነት ውጪ ሌላ የመገናኛ ምንጭ እንደሌለ ገልጸው ነገር ግን የህዋት አመራሮች ውጊያ ያካሄዱ ነው ብለዋል። በትግራይ ክልል የጊዜያዊ አስተዳደር ካቢኔ ስራ መጀመሩን በተመለከተ ማስተባበያ የሰጡት አምባሳደር ፍሳሐ ከትግራይ ክልል ከተሞች ውስጥ የትኛው በፌደራል የትኛው ደግሞ በህዋት እየተተዳደረ እንደሚገኝ ጠይቀናቸው ነበር። አንደኛ ጦርነት ስለሆነ በቋሚነት በትግራይ ብሔራዊ ክልላዊ መንግስትና በዚህ በአብይ አህመድ ሰራዊት ይያለ ለማለት አይቻልም። አንዷ ማታነጋግረው የክልሉን ዋና ከተማ መቀሌ ወታደር የኢትዮጵያ ወታደርና የሻቢያ ወታደር እያስተዳደሩት ናቸው፣ እየዘረፉት ናቸው ልበል፣ በየቀኑ ሰውን እያሰቃዩ ናቸው። መቀሌን ሲያያዙ የትግራይ መንግስት አመራር ህዝብን ከማስጨረስ በሌላ መልክ እንዋጋለን ብሎ ከመቀሌ ስለወጣ አንድ ጥይት ሳይተኮስ በትግራይ መከላከያ ቡድን ስለገቡ ትግራይን ተቆጣጥረናል እያሉ ናቸው። አይደለም፣ ነገር ግን ውጊያው ተፈጥሮ ማየት ይጠይቃል። ዛሬ አንድ ቦታ ላይ ሻቢያና የአብይ ሰራዊት ይገባል፣ በነገው ይመታል። በቋሚነት የሚያስተዳድሩት ያሉ መንገድ ላይ ያለው ዋና ዋና የሚባሉ ለምሳሌ አሁን ባለፈው ሰሞን አክሱም፣ አድዋ፣ ሽሬ፣ ሁመራ ነበርን ብለው ሲያውጁ ነበር። ዛሬ ከአድግራት ጀምሮ አድዋ፣ አክሱም፣ ሽሬ የወራሪ ኃይል የለም። የሻቢያ ይሁን የአዲስ አበባ መከላከያ ሰራዊት የሚባለው የለም፣ ዛሬ የለም። ሁመራ ላይ ያሉ እነሱ መቀሌም ላይም አሉ። ይሄ ማለት ግን ቋሚ ነው ማለት አይደለም፣ ጦርነት ላይ ነው ያለን። ለዚህም ነው እኛ ብቻ የምናስተዳድረው እርዳታ እንዲደርስበት ያሉት። የያዙት ከተማ ሳይቀር ብዙ ሰው ወጥቷል። እንዳለ የመንግስት መዋቅሩ እንደ ጠላት ስለሚፈርጁት ሰው ህይወቱን ለማዳን ወደ የዘመዶች ወደ ገጠር ወጥቷል። እነሱ እንዳይረዱ ነው የሚፈልጓቸው። የዩኒቨርሲቲ ተማሪዎች፣ አስተማሪዎች ሳይቀሩ ይህንን የሚመጣው ሰራዊት ይጨርሰናል የልባችን እንድናገር ስለነበረ በነበረን ዲሞክራሲ ብለው ስለፈሩ በየገጠሩ በየሸንተረሩ ናቸው ያሉ። ከተማም ማንን ነው ሊረዱ የሚፈልጉት? ሆስፒታሎች መድኃኒት የላቸው። በሌላ በኩል የፌዴራል መንግስቱ መቀሌን መቆጣጠሩን ይፋ ከማድረጉ በፊት በድምፀ ወያኔ እና በትግራይ ቴሌቪዥን ስርጭት እንዲሁም የማህበራዊ መገናኛ ዘዴዎችን በመጠቀም መግለጫ ይሰጡ እንደነበረ፣ በአሜሪካ ድምፅ በኩልም የሌላኛውን ወገን ድምፅ በዘገባችን ውስጥ ለማካተት ስልክ ባይሰራልን እንኳን ምላሽና አስተያየት ቸውን ከዚያ ወስደን እናካተት እንደነበር፣ አሁን ግን እነዚያ መግለጫዎች ባለመሰማታቸው ምክንያት ያንን ማድረግ አለመቻላችንን ጠቅሰን ከተማዎቹ በእነሱ ቁጥጥር ስር ካሉና ውጊያ ላይ ከሆኑ ለምን መግለጫ እንደማይሰጡ ጠይቀናቸው ነበር። ለዚህ ጥያቄና ለሌሎችም ወቅታዊ ጥያቄዎቻችን የሰጡንን ምላሽ አካተን በተጨማሪም በትግራይ ክልል ያለውን ሁኔታ በመጠኑ ከመዳሰስ ዘገባ ጋር ቅዳሜ ምሽት ሰፋ ባለው ያየር ጊዜ እንመለሳለን። በሌላ በኩል የኤርትራ ወታደሮች ወደ ኢትዮጵያ ግዛቶች ገብተው በጦርነት ተሳታፊ መሆናቸው እየተነገረ ነው። ይህን በተመለከተ የኤርትራ ባለስልጣናት በተደጋጋሚ ያስተባበሉ ሲሆን አስመራ የሚገኘው የአሜሪካ ድምጽ ዘጋቢ ብርሃነ በረሀ በድጋሚ ምላሽ ለማግኘት ሙከራ አድርጎ ባለስልጣናቱ ተደጋግሞ ለሚነሳ አሉባልታ ምላሽ አንሰጥም ብለውታል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።